በጣም በጣም ጠቃሚ የሆነና አስፈላጊ የሆነ ነገር ነው። ለወዳጅ ዘመዶቻችሁ ሼር እያደረጋችሁ ላልሰሙ አሰሙልኝ። በእኛ የደረሰ በእናንተ አይዘስላችሁ የመጣሁኝ እሱ ምንድን ነው ልላችሁ የምፈልገው ታውቃላችሁ፣ ከኢትዮጵያ ወደ ሳውዲ አረቢያ ወይም ወደ ዱባይ ወደ ተለያዩ አገራት ጠለብ ተከፍቶ ሰው እየሄደ ነው እየመጣ ነው። እህቴም ሌሎች ወገኖችም ዘመዶችም መጥተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ። እንግዲህ በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም በጣም ጠቃሚ የሆነና አስፈላጊ የሆነ ነገር ነው። ለወዳጅ ዘመዶቻችሁ ሼር እያደረጋችሁ ላልሰሙ አሰሙልኝ። በእኛ የደረሰ በእናንተ አይዘስላችሁ የመጣሁኝ እሱ ምንድን ነው ልላችሁ የምፈልገው ታውቃላችሁ፣ ከኢትዮጵያ ወደ ሳውዲ አረቢያ ወይም ወደ ዱባይ ወደ ተለያዩ አገራት ጠለብ ተከፍቶ ሰው እየሄደ ነው እየመጣ ነው። እህቴም ሌሎች ወገኖችም ዘመዶችም መጥተዋል። ግን አንድ የተፈጠረ ትልቅ ነገር አለ። እሱ ምን ቢሆን ትገምታላችሁ? አንዲት ዘመዳችን በመንግስቱ የመንግስትና የግል የሚባል ነገር አለ መስለኛል፣ ትጀምራለች ወደ ሳውዲ አረቢያ ለመምጣት ማለት ነው። ፕሮሰስ ትጀምርና ስልጠና ትወስድና እኔ ተዘግቶ ይሁን አቁሞ ይሁን ዘግይቶባት ይሁን እሱን ማቆ ታሪክ የለም። ግን ልጅቷ ጓደኞቿ በደላ ላይ ሲመጡ እሷም እንደገና በግል በደላ ላይ ትጀምርና ሳውዲ አረቢያ ትመጣለች። ሳውዲ አረቢያ ከመጣች በኋላ ልክ አንድ ወር ጅዳ ላይ ደረሳት። አንድ ወር ከሆናት በኋላ ከአንድ ወር ብዥ ብዥ ይገብኛ ምን ነው ቅርብ የምትሆን አላውቅም። ከአንድ ወር በኋላ ደሞዝ ስጪ ስትላት ሴትዮዋ ተደውሎ ለመዳሚቱ የሰራተኛይቱን ደሞዝ ቢሮ ነው መተሽ የምታስረክቢ፣ ደግሞም 2000 ሪያል ነው ይሏታል፣ ለአረቢቱ ማለት ነው። ከዛ አረቢቱም ያው ግዴታ ስለሆነባት ወስዳ ያንን 2000 ሪያል ከፍላ፣ ግን ምናለች ለእኛ ለዘመዶቿ እኔ 2000 ሪያል መክፈል አልችልም፣ እኔ ልከፍላት ከፊል አድርጋትና እኔ ጋር ትስራ ስላቸው በኮንትራት አይ አይሆንም፣ እሷ ከአንድ ቤት ልትሰራ አይደለም የመጣችው፣ እስከ ያሽ ትይዣታለች፣ አንቺ ካልፈለግሻት ደግሞ ሌላ ቤት ትገባለች እንጂ አንቺ አትይዣትም አሏት። እንግዲህ አላህ ያሳያችሁ። የዚች ልጅ ደግሞ ቢሮ ነው የሚገባ። ቢሮ የሚገባው የ2000 ሪያል ደግሞ ለልጅቷ አይደለም፣ 1000 ለልጅቷ 1000 ደግሞ ለቢሮ ነው የሚገባ። እሷ ግን አንድ ቤት አይደለም፣ ከያሽ ያዣት ከያሽ ደግሞ ሌላ ቦታ ትሰራለች ነው የተባለው። እንግዲህ ብሯንም እነሱ ናቸው የሚልኩላት። ያው ቢሮም ሄዳ ደግሞ ልትቦዝን ትችላለች። ይቺ ልጅ ብር ተበድራ በአራጣ ብር ነው የመጣችው። የአራጣ ብር ማለት ደግሞ ከተበደራችሁት እጥፍ የምትከፍሉት ማለት ነው። በየአመቱ ካልከፈለ በአመት ውስጥ ካልከፈላችሁት በየጊዜው እየወለደ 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 የሚያድግ ማለት ነው። በጣም ነው ያዘንኩት። ማለት ይቺ ልጅ የመጣችው እንደ ጓደኞቿ አንድ ቤት ልትሰራ ነው፣ ጠለብ ልትሰራ ነው የመጣችው። በሚገርም ሁኔታ ግን እንደዛ አልሆነም። ግን እና ይሄም ነገሩ ምንድን ነው ተብሎ ሲደወልለት ሲጠየቅ ኢትዮጵያም ያለው የላካት ልጅ ሲጠየቅ መፍትሄ የለው፣ ስልክም ጭራሽ ማያነሱም። ከእንደዚህ አይነት ነገር እንዳይደርስባችሁ በቃ እኔ እንደ ግምት የወሰድኩት መጀመሪያ ላይ በመንግስቱ ሰልጥና ስለነበረ ሶ የእሱ ነገር ስላልተዘጋ በሱ ይሆናል የመጣችሁ። የዚህኛ የደላ ላይ ከፍላ የመጣችሁ እንደምንም ባይሆን ነው ብዬ ነው የማስበው እንጂ ሌሎቹ በግል የመጡት ኖርማሊ ደህና ናቸው። የእሷ ግን በሚያሳዝን ሁኔታ እንደዛ ነው የሆነባት። ትሰራለች፣ በእጁ አታየውም ገንዘቡን። ስልክ እንድትይዝ አይፈቀድላትም። አረቤት ስልክ ልትገዛለት ብላ ኖ ስልክ አትይዝም ነው የተባለችው። ለምን እንዳትጠፋ ወይ ምናምን ፈርቶ ሊሆን ይችላል። ግን እቺ ልጅ
ነፃነቷን እየተገፋች ነው። ስልክ ትፈልጋለች፣ ቤተሰብ ወገን ዘመዶቿን ማናገር ትፈልጋለች። ሁሌ ስልክ ተለምኖ የሆነ ልገዛላት ነበረ ቋንቋም እንድትማርልኝ እንዲረዳት፣ ግን እምቢ አለ አለች ማለት ነው። በጣም ነው ያዘን ነው ማለት አይገባትም። እንደ ሌሎቹ ሰርታ ልትለወጥ እንጂ እንዚህ አይነት ነገር ይሆንብኛል ብላ አይደለም የመጣችሁ። እና ሌሎቻችሁም ይሄን ነገር የምነግራችሁ ምንድን ነው፣ ሌሎቻችሁም እንደዚህ ጀምራችሁ ሲዘገይባችሁ በግል እየጀመራችሁ አትሂዱ። ጦሱ ተከትሏችሁ ነው የሚሄደው፣ አይለቃችሁም። እዚህ መታችሁም ዋጋ ያስከፍላችኋል። ከጀመራችሁ በጀመራችሁ በጨርሱ፣ ካልሆነ ግን በደንብ በሚታወቅ ሰው አጣርታችሁ ነገሩ ነው መጣት ያለባችሁ እንጂ በኋላ እዚህ ከመጣችሁ በኋላ መዘዙ በጣም ብዙ ነው፣ ከምትገምቱት በላይ ነው። እና በጣም ነው ያዘንኩት፣ እኔ በጣም አዝኛለሁ። ምክንያቱም አንድ ሰው እንዴት ነው ስልክ ሳይዝ ቤተሰብ ሳያወራ ምናምን ታስታውሳለች? ምንድ ድሮ ጠላም ከስንት ዓመት በፊት እንደነበረው፣ ያም ደግሞ ከአንድ ቤት ነው። አንድ ቤት ነው፣ ሰዎች እንለምዳቸዋለን፣ ቋንቋ ያስተምሩናል ምናምን ምናምን፣ በቃ ፋሚሊ እንሆናለን ማለት ነው እነሱ ጋር። ይቺ ግን ከአንድ ቤት ስትለምድ ወደ አንድ ቤት፣ ከአንድ ቤት ስትለምድ ወደ አንድ ቤት። እነሱ እንደፈለጉ ልጆቹ ካልፈለጉ፣ በዛ ላይ 2000 ሪያል ለልጅቱ ግን የሚደርሳት 1000 ብር ነው። እና በጣም ነው የሚያሳዝነው። እንደዚህ አይነት ነገር እንዳይደርስባችሁ ከሀገር ቤት ስትመጡ አውቃችሁት የመጣችሁ ከሆነ ኦኬ፣ ችግር የለውም። ያወቁት ነገር አውቆ የተኛን ቢቀሰቅሱት አይሰማም ነው። አውቃችሁ ከተኛችሁ ከገባችሁበት ምንም ችግር የለውም። ይቺ ልጅቷ ግን አውቃበት አይደለም የመጣችሁ። ሰርታ እንደ ሌሎቹ እንደዚህ በቃ ጠለብ ሆና ልትሰራ ቢዛ ትምቱላት ምናምን የመጣችሁ እንጂ ቢሮ ስራ ስትፈታ ቢሮ እየሄደ እየተቀመጠ ከቢሮ እየወጣ እየሰራ እንደዛ አስባ አይደለም የመጣችሁ። በዛ ላይ ደግሞ እንደዚህ አይነት መስኦል እየተሀመላሉ የሚባሉ አይነት አይደሉም፣ ህፃኖች ናቸው። አሁን ደግሞ እየመጡ ያሉት እሷም ህፃን ናት። እና በሚያዝን ሁኔታ እንደዛ ሆኖባታል። ሌሎቻችሁም እህት ወንድሞቻችሁ እንደዚህ እንዳይሆንባቸው በጀመሩበት ጨርሱ። በመንግስቱ በሚባለው የጀመሩ ካሉ በዛ ይጨርሱ፣ በግል ካለ በግል ይጨርሱ። ለምዶ ታውቃላችሁ፣ በመንግስቱ ወጪ የለባቸው፣ መንግስት ነው የሚልካቸው። አንዳንድ ሽብሩንም ቢወስዱ ያው ወጫቸውን ሸፍነው ነው ያመጧቸው፣ ግን አውቀውበት ማለት ነው። ግን እንደዚህ በደላ ላይ ከፍላ ምናምን ሲወሳሰብበት ከባድ ነው። እና ይህን ይመስላል። ይህን ልነግራችሁ የመጣሁት እንደዚህ አይነት ነገር እንዳይደርስባችሁ ተጠንቀቁ። እሷንም እንግዲህ አላህ ይፈርጃት፣ አላህ ያስተካክልላት። ሌላ ምንም ልላት አልችልም። ያው አዝኛለሁ። ለዛሬ የመጣሁበት ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። እንቅልፌ እየመጣ ይህ ሁሉ እየተንሸዋረረ ነው፣ ወላሂ በጣም እንቅልፌ መጥቷል። ግን ያው የሆነ አዲስ ነገር ስሰማ ቶሎ ለመናገር ቸኩላለሁ። ማለት በቃ ሌላው ሰው እንዳይጠቀስ ነው የምፈልግ ነው። መቼም የወሬ ጥማት ምን አይጠፋም አይደለም፣ እንድትማሩበት ብዬ ነው። በእሷ የደረሰ በእናንተ እንዳይደርስ እንድትጠነቀቁ ለማለት ነው። በተረፈ ወዳችኋለሁ። ሰላም ሁኑልኝ። ቪዲዮን ላይክ ሼር አድርጉ። አሁንም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉት፣ 10 ሺህ አስገቡኝ። በተረፈ ወዳችኋለሁ።